በምዕራብ ሸዋ ዞን በአሸባሪው የሸኔ ቡድን ላይ እየተወሰደ ያለው እርምጃ ተጠናክሮ ቀጥሏል በምዕራብ ሸዋ ዞን ግንደበረት ወረዳ ተሰማርቶ የሚገኘው የምዕራብ እዝ አንድ ክፍለ ጦር በሽብር ቡድኑ ላይ የማያዳግም እርምጃ እየወሰደ መሆኑን የክፍለ ጦሩ ምክትል አዛዥ ለኦፕሬሽናል ሌተናል ኮሎኔል ከሊፋ ኢታና ተናግረዋል ምክትል አዛዡ እንደተናገሩት በወረዳው ድሬፋጅ ባሼ ገበያ ሮቢ በተባሉ ቀበሌዎች ና በጉደር ወንዝ ዙሪያ በሽብር ቡድኑ ላይ በተወሰደ እርምጃ 66 አባላቱ ሲገደሉ 12 አባላቱን መማረግ ተችሏል በተጨማሪም 7 ክላሽ 3 ኋላ ቅር መሳሪያ 3 ኤፍ1 ቦምብ 465 የክላሽ ጥይት 13 የክላሽ ካዝና እንዲሁም 10 የወገብ ትጥቆችን መማረክ መቻሉንም ገልጸዋል መቶ አለቃ ጀማል በበኩላቸው ረጅመንቱ ስልታዊነትን ተጠቅሞ በውሰደው እርምጃ ከፍተኛ ሰብአዊና ቁሳዊ ኪሳራ በሸኔ ቡድን ላይ ማድረሱን ገልጸው ቡድኑ ተስፋ ቆርጦ እየተበተነ እንደሚገኝ መናገራቸውን የመከላከያ ሰራዊት መረጃ ያመለክታል በተመሳሳይ በምስራቅ ወለጋ ዞን ዲጋ ወረዳ ተሰማርቶ የሚገኘው ክፍለ ጦር ባደረገው ፍተሻ በህገ ወጥ መንገድ በድብቅ ተጭኖ ለአሸባሪው ሸኔ ሊደርስ የነበረ የህክምና ቁሳቁስ ሲያዘዋውሩ የነበሩ ግለሰቦችን በቁጥጥር ስር መዋሉን የክፍለ ጦሩ አዛዥ ኮሎኔል ተገኝ አሊ ገልጸዋል በተለያየ ጊዜ ለሽብር ቡድኑ የሚውል ማንኛውንም ነገር አዘዋዋሪዎቹ ላይ በሚያደርገው ጥብቅ ክትትል የአካባቢው ህብረተሰብ ና የጸጥታ ኃይሎች ከሰራዊቱ ጎን በመቆም የተለመደውን ትብብር አጠናክረው እንዲቀጥሉ ኮሎኔሉ መልእክት አስተላልፈዋል